ሲሲ ባለፉት ሁለት ወር ከግማሽ ቆይታሽ እንዴት ነው ብትሉኝ፣ አንዳንድ ሌቦች ደግሞ አሉ። ስለዚህ እሱን ሳልናገር እሱን ሳላሰምርበት ማለፍ ስላልፈለኩ ነው። አይዞሽ፣ አይዞህ፣ በርታ፣ ተነሳ፣ እመን፣ አትፍራ፣ ጸልይ። እግዚአብሔር ካንተ ጋራ ነው። ኢየሱስ ደግሞ ይወድሃል፣ ይወድሻል። ሰላም ክብራንና ክብራን ተመልካቾቼ፣ ውድ ቤተሰቦቼ፣ የዩቲዩብ ቻናል፣ የቲክቶክ፣ የፌስቡክ እንወዳችሁ ቤተሰቦቼ እንደምን አላችሁ? This is your girl CCT. እኔ ጋር ሁሉ በጎ፣ ሁሉ ሰላም ነው። ዛሬ እናንተ ፊት መጥቼ በሁለት ወር ከግማሽ የነበረኝን ቆይታ ልነግራችሁ እፈልጋለሁ። ኢትዮጵያ በመምጣቴ እጅግ በጣም ደስተኛ ነኝ። ብዙ ቦታ ሄጄ ጎብኝቻለሁ፣ በቪዲዮ የተቀረጸ ያልተቀረጸም እንደዚሁ። ኢትዮጵያን የመሰለ አገር አሁንም እንደሌለ አብዝቼ አጠንክሬ መናገር እፈልጋለሁ። ዛሬ በእናንተ ፊት ቀርቤ ይህንን ፕሮግራም ልናገር የፈለኩበት አንድ ትልቅ ነገር አለኝ። እርግጠኛ ነኝ ብዙ እንደምትከታተሉኝ አውቃለሁ። ብዙሃኖቻችሁ በተለያየ አገር ሆናችሁ እያያችሁኝ ነው። ሲሲ ባለፉት ሁለት ወር ከግማሽ ቆይታሽ እንዴት ነው ብትሉኝ፣ ቆይታዬ በጣም ቆንጆ ነበር፣ ግን ደግሞ ትምህርትን የወሰድኩባቸው ጊዜያቶች አሉ። ስለዚህም ለማንኛውም በተለይ ለሴት ልጆች፣ ለሴት እህቶቼ፣ ለሴት ዳያስፖራዎች፣ ከውጭ ሀገር ወደ ኢትዮጵያ የምትመጡ ሰዎች በተለይ በመንፈሳዊ ደረጃ ኢትዮጵያን እንደምትገምቷት አይደለም። ለምን ብትሉኝ፣ አንዳንድ ያየሁት ነገር አለ። ኢትዮጵያ ሀገራችን በወይዘር በተለያዩ ካልቸር የተባረከች አገር እንደመሆኗ መጠን አንዳንድ ሌቦች ደግሞ አሉ። ስለዚህ እሱን ሳልናገር እሱን ሳላሰምርበት ማለፍ ስላልፈለኩ ነው። ምግቦቿ ይጣፍጣሉ፣ ቡናው ይጣፍጣል። በተለይ ይርጋ ጨፌ ክሩሴድ አዘጋጅቼ ወደ 50 ሺህ ህዝብ ወጥቶ በእግዚአብሔር ስም ተባርኮ ከ8 ሺህ በላይ ጌታን ተቀብሎ የገባሁበት ሁኔታ ነበር። የይርጋ ጨፌ ቡና አንደኛ ነው። ስለዚህ ድንገት ከመጣችሁ እሱን ቡና ሳትጠጡ እንዳትሄዱ ላለሁ። ከዛ በተጨማሪ ግን በመንፈሳዊ ስም እየተጠቀሰ ቤተክርስቲያን ውስጥም አሊያም ደግሞ ከቤተክርስቲያን ውጪ ሌቦች በዝተዋል። ስለዚህ እባካችሁ ሴት ልጆች ተጠንቀቁ። ብዙ የምናውቃቸው ስም መጥቀስ የማንፈልጋቸው በጊዜውና በሰዓቱ ስም ጠቅሰን የምናስወጣቸው ሰዎች ብዙ ይኖሩናል። ግን ለአሁን ስም መጥቀስ መልካም ሆኖ ስላልታየኝ ዝም እላለሁ። ያም ሆኔ ግን ብዙ አጭበርባሪዎች እንዳሉ ልነግር እፈልጋለሁ። ተጠንቀቁ። ከዛ ውጪ ኢትዮጵያ በነበረኝ ቆይታዬ ምናልባት እኔ ከውጭ ሀገር የለመድኩት ልማዶች ሊኖሩኝ ይችላል። ጥሩ ምግብ እወዳለሁ፣ ጥሩ ሬስቶራንት ሄጄ መመገብ እወዳለሁ እና ለሱ ይሆናል ወጪ የበዛብኝ እንጂ ኑሮ ከምትገምቱት በላይ ውድ ሆኗል። በሁለት ወር ውስጥ 1.1 ሚሊዮን የኢትዮጵያ ብር አጥፍቻለሁ። እንዴት እንደጠፋ ብትጠይቁኝ አላቅም፣ ግን ጠፍቷል። ምን ለማለት ብዬ ነው? ኑሮ በጣም ውድ ነው። ስለዚህ ከመምጣታችሁ በፊት ገንዘቦቻችሁን አዘገጃጅታችሁ በተለይ ቤት የሰራችሁ ካላችሁ ቀድማችሁ እሱ ጥሩ ነው። እኔ ቤት አልሰራሁም። ቤት ስላልሰራው በየሆቴሉ ነበር የማርፈው። እግዚአብሔር ይመስገን አሁን ግን ጥሩ ቤት አግኝቻለሁ። ስለዚህ ወጪም ብዙ አይወጣም፣ እንደ ድሮ ላይወጣ ይችላል። ያም ሆነ ግን እንድታስቡበት የምፈልገው ፋይናንሳችሁን አስተካክላችሁ አዘጋጅታችሁ እንድትመጡ ነው። አገራችሁ አሁን ሁለት ወር ከተኩል ነው የቆየሁት። የግድ ክሪስመስ ስለደረሰ ወደ ሀገር መመለስ አለብኝ። ልጆቼ የሚኖሩት ካናዳ ነው። አብዛኞቻችሁ የማታውቁ ካላችሁ እኔ 9 ወር አሜሪካን ኑሬ ነው የመጣሁት። አንዳንድ ፖስተሮች ላይ ሲሲ የመጣሽ እኮ ከካናዳ ነው ለምትሉ፣ ነዋሪነቴን ከካናዳ ቀይሬ አሜሪካ ዩናይትድ ስቴትስ ዲትሮይት ሚሽገን ገብቻለሁ። አሁን የምመለሰው ልጆቼን ለማየት ለተወሰነ ጊዜ የፈረንጆችን የገና በዓል ለማሳለፍ ወደ ካናዳ ሄዳለሁ። ከካናዳ 2 ሳምንት ቢሆን ቆያለሁ። አሁን የግድ መሄድ ስላለብኝ ነው የምሄደው። ያው የፈረንጆች ገና ሰብሰብ
ይደረጋል በቤተሰብ ውስጥና ልጆቼ በጣም ናፍቀዋል ማማሻቱ ናፍቃለች ኔተን ኪንግ እሱም በጣም ናፍቋል ሶ ከነሱ ጋር የግድ መሄድ አለብኝ ድንገት ይሄንን ቪዲዮ እያየሽ ከሆነ ማማሻቱ I'm coming home I'm going to see you soon okay mamae Nathan King, my baby boy, I'm coming soon. Gonna have a wonderful time with you on Christmas. So mommy's coming home, okay? Get ready. And we're gonna go to the water park. You wanna go to the water park? You wanna go to the water park? Yeah, yeah let's go! እኔ እና እሱ የምንግባባበት ነገር አለ ቱ ደ ዋተር ፓርክ የሚለው ነገር ላይ ማለት ነው በዚህ አጋጣሚ ሜንሽን ማድረግ የምፈልገው በቅርብ ቀን እናንተ የምታዩት በጣም ታላቅ የሆነ ፊልም እያዘጋጀው ነው ዩ ኒድ ቱ ቢ ቲዩንድ ለማየት ተዘጋጃጁ በልጆቼ ዙሪያ የሚሰራ እውነተኛ ቤዝድ ኦን ትሩ ስቶሪ የሆነ ሙቪ ነው እሱም እስከምነግራችሁ እስከምታዩት ድረስ ለእናንተ እስከሚቀርብ ድረስ እቸኩላለሁ ታዩታላችሁ በቅርብ እንግዲህ ተመልካቾቼ በዚህ ሰዓት የፈረንጅ አገር ክሪስማስ እየደረሰ ነው ኒው ይርም እየደረሰ ነው በዚህ አጋጣሚ ለመላው ኢትዮጵያውያን ኤርትራውያን አዲሱን አመት ለምታከብሩ ደግሞ አዲስ አመት በአዲስ አመት አዲስ ነገር እንድታገኙ መልካም ምኞቴ ነው በዚህ አጋጣሚ አንድ መልእክት አለኝ ይሄ መልእክቴ ማን እንደሆንሽ ወይ ማን እንደሆንክ አላውቅም ነገር ግን እኔ ሜሴንጀር ነኝ መልእክተኛ ነኝ ይሄንን መልእክት መናገር እፈልጋለሁ እግዚአብሔር የትላንትናን ህይወቴ እናንተ ታውቁታላችሁ ዛሬ እግዚአብሔር እዚህ ደረጃ አድርሶኝ በከፍታ እየኖርኩ ነው እኔ የዚህ የመድረሴ እኔ የኔ እጅ 5 ሳንቲም የለበት እግዚአብሔር የእግዚአብሔር ፍቅር የሱ ቸርነት የሱ በጎነት ነው እዚህ ያደረሰኝ ሶ መናገር የምፈልገው ናልባት በተለያየ ዓለም ውስጥ ያለሽ የተጨነቅሽ የከበደሽ ህይወት ያስጨነቀሽ ነፍስሽን ያስጨነቃት ለመኖር ትርጉም ያጣሽ ሴት ብትኖሪ ወይ ወንድም ብትኖር እኔ ምስክር ስለሆንኩ ነው ላንተ የምናገረው አንድ መልእክት አለ ኢየሱስ ያድናል ኢየሱስ ይፈውሳል ለዚህ እኔ እዚህ ለመድረሴ ምክንያት የሆነኝ ጌታ ዛሬ ያንተን ወይንም ያንቺን እንባ ያብሳል አይዞሽ ምናልባት ፈተናዎች በጣም አጋጥሞሽ ሊኖሩ ይችላሉ ምናልባት ልትወጭበት የማትችው አዘቅጦስ ልትኖሪ ትችያለሽ ግን እኔን እግዚአብሔር ከዛ ያስመለጠኝ አምላክ አንቺንም ዛሬ ሊያስመልጥሽ ይችላል እመኚ አትፍሪ ፍርሃት ከእግዚአብሔር አይደለም ፍርሃት ከጠላት ነው ስለዚህ ጠንክሪ አይዞሽ አንዳንድ ጊዜ የሚያስጨንቁሽ ነገሮች ካሉ እንቢ ማለት ነው እኔ እንቢ ላለሁ በቃ ለጠላት አሳልፊ አልሰጥም ጠላት ህይወቴን ኑሮዬን እንድጠቀም አሳልፊ አልሰጥም ስለዚህ አይዞሽ አይዞ በርታ ተነሳ እመን አትፍራ ጸልይ እግዚአብሔር ካንተ ጋራ ነው ኢየሱስ ደግሞ ይወድሃል ይወድሻል ወዳቸዋለሁ ኢትዮጵያውያን ኤርትራውያን ሲሲቲ ነኝ ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ ወዳቸዋለሁ ጤና ይስጥልኝ